ሰላም እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ዶክስ ሚኒ አፕ አንድ ታስክ እንዴት መስራት እንደምንችል እናያለን። መጀመሪያ ዶክስ አፕሊኬሽኑን እንከፍታለን። ይሄ በየቀኑ ገብተን በወጣን ቁጥር ታስኮችን ሳንሰራ የሚሰጠን ሪዋርድ አለ። እኛ ግን አሁን የምንሰራው አድ ቦን ኢን ቴሌግራም ኔም የሚለውን እችን ቼክ እናደርግና እናያለን። ስንከፍታት እንደዚህ ይሽከረከራል እንጂ ጁዊን አያደርግልንም። ወዴት ታስኩን ሰርተን አየው። ታስክ እዚህ ጋር ምን ይላል? ትራይ አጌን ይለናል። 2500 ዶክስ ሊሰጠን ነበረ፣ ግን ታስኩን ስላልሰራን አይሰጠንም ማለት ነው። ይህንን ለማግኘት ምን እናደርጋለን? በመጀመሪያ እዚህ ሶስት ሰረዟ ላይ ፕሮፋይላችን ላይ እንሄዳለን። ከዛ በመቀጠል እዚች አካባቢ ሴቲንግ የምትለዋን እንነካለን። ሴቲንግ የምትለዋን ከገባን በኋላ በቀኝ በኩል እንደገና ሶስት ነጠብጣቦች አሉ። እሷን እንከፍታለን። ከዛ ኤዲት ፕሮፋይል እንልና እዚህ አካባቢ ላይ ስማችንን ኤዲት እናደርጋለን። እዚህ ጋር ምን ብለን እንጽፋለን? ቦን ብለን እንጽፋለን። ቦን ይሄ የማያመጣላችሁ ከሆነ ኢሞጂ ላይ በመግባት ቴሌግራም ኢሞጂ ውስጥ በመግባት እዚህ ጋር የቦን ምልክት እንፈልጋለን ማለት ነው። ቀለል ባለ መልኩ ቦንን ምን እናደርጋለን? አድ እናደርጋለን ማለት ነው። ካለ እዚህ ጋር ፈልገን ምን ማድረግ ነው? እቺን አድ ማድረግ ነው። ከዛ እቺን ራይት ምልክቷን በመንካት መውጣት ነው። በመቀጠል ወደ ቴሌግራም ሚኒ አፓችን እንሄድና ቴሌግራም ላይ በመግባት ዶክስን እንከፍተዋለን፣ ኦፕን እንለዋለን። እስቲ ቅድም የከለከለንን ታስክ ሲሰራ ላይሰራም የሚለውን ቼክ ለማድረግ እዚች ጋ አድ ቦን ኢን ቴሌግራም ኔም የሚለውን ቼክ እናደርጋለን። እንደምትመለከቱት እዚህ ጋር ቁጥሩን ጨመረልኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ፒስ